እሺ ተመልካቾች እንዴት ናችሁ ዛሬ እንኳን በአዲስ መልእክት መጥቻ ለሁ እንግዲህ 2014 ሊጠናቀቅ አንድ ቀን የቀረው 2015 ሊገባ ነው እንግዲህ የተለመደ ነገር አለ አለም በአለም ላይ የተለመደ ነገር አለ ኢትዮጵያ ውስጥ ብቻ ሳይሆን በአለም ላይ ያሉ ህዝቦች አዲስ አመት ሲመጣ አዲስ ዕቅድ የማቀድ ልምድ አላቸው ግለሰቦችም ያቅዳሉ፣ ድርጅቶችም ያቅዳሉ የመንግስት ተቋማቶችም ያቅዳሉ። በአመት ውስጥ ምን አከናውነን ነበር የሚለውን ያረጋግጣሉ በሚቀጥለው አመት ደግሞ ምን መስራት አለብኝ የሚል ፕላኖች ማስቀመጥ የተለመደ ነው ኦፍኮርስ ክርክሮች እንዳሉ ይታወቃል የተወሰኑ ሰዎች እንግዲህ ሰዎች ለመለውጥና ለማደግ የሚፈልጉ ከሆነ አመትን መጠበቅ የለባቸውም መዛት የለባቸውም ስለዚህ በወሰኑበት ወቅት ላይ መጀመር ይችላሉ የሚል አንድ አስተሳሰብ አለ ሌላኛው አስተሳሰብ ደግሞ አዲስ አመት ተጠብቆ እቅድ ቢታቀር ችግር የለውም እቅር ለማቀር ኮሚትመንት ነው ያስፈልገው ስለዚህ አዲስ አመትን እንደ ኮሚትመንት ቢወስዱት ሰዎች ምንም ችግር የለም ተብሎ ይታሰባል በግለሰቦች ላይ ሲሆን ነው በተቋማቶች ላይ ሲሆን የበጀት ዓመት የሚባል ወቅት አለ የበጀት ዓመት ወቅትን ጠብቆ ማቀድ መስራት ሪፖርቶች ማዘጋጀት የተለመደ ነው ለግለሰቦች ሲሆን ግን ለለውጥ ጊዜ መጠበቅ ብዙም አያስፈልግም የሚለው መከራከር ያለ ጊዜ ተጠብቆም ደግሞ ፕላን ቢደረግ ችግር የለውም ተብሎ ይታሰባል እኔ በግሌ በአዲስ ዓመት አዲስ እቅድ ቢታቀር ችግር የለም ብለው ከሚያምኑት መካከል ነኝ ለመለወጥ የሚያስፈልጉ ለምሳሌ ሱስ ያለበት ሰው በጣም በሱስ የሚቸገር ሰው መስከረምን ጠብቆ መስከረም ላይ ነው በቃ ለመተው ምዝተው ብሎ በዝኛው አመት ቢዘት ወይ ደግሞ ቢያቅር አመት ሙሉ በሱስ ለመቆየት እየወሰነ ነው ማለት ነው እንደሱ አይነቶቹ ሳይሆኑ በ የሱስ መጥፎነት በገባው ጊዜ ማቆም አለበት ማቆም አለበት መስተካከል አለበት ነገር ግን በጣም እየተቸገረ በቃ መስከረም ላይ ነው የመጨረሻ ኮሚትሜንት በቃ ጥረቴን የምጠረው ስለዚህ ከመስከረም ወር ጀምሮ እነዚህም በሙሉ አስተካክላለሁ ቢልም እኔ ችግር አለው ብለው ችግር የለውም ብለው ከሚያምኑት ነኝ ስለዚህ እቅዶች የይስሙላ እንዳይሆኑ ሪኮመንድ አደረጋሉ ለሰዎች ግን እቅድ ከመቀመጡ በፊት ለምሳሌ ለ2015 ይሄ ኔ ኔ ኔ እንሰራለሁ ከማለታችሁ በፊት 14 ምንድን የሰራችሁት እሱም ማረጋገጥ በጣም አስፈላጊ ነው ገቢዎቻችሁን ትመዘግቡ ነበር 2014 ጠቅላላ ያስገባችሁትን ገቢ መጠን ታቃላችሁ ትመዘግቡ ነበር? 2014 ጠቅላላ የወጣችሁትን ወጪ ታቁታላችሁ 2014 ጠቅላላ የወሰናችሁትን ውሳኔዎች ውሳኔዎቹ ያመጡባችሁን ኢምፓክት አሁን ማስታወስ ትችላላችሁ እነእሱ አላችሁ እጃችሁ ላይ 2014 የነበራችሁን ውሎ አብሯችሁ ያሳለፉ የነበሩ ሰዎችን ግንኙነቶች ላይ የነበራችሁ ተሳትፎ ከግንኙነቶቹ ያገኛችሁትን ኢምፓክት ለክታችኋል እሱ በጣም አስፈላጊ ነው በተቋማቶች በተመሳሳይ ለምሳሌ 2014ን አፈጻጸም የሚኒስትር መስሪያ ቤቶች አፈጻጸም ሲባል ሰምታችሁ እንደሆነ እረዳለሁ ድርጅቶች በ2014 እንደዚህ ያትርፈናል እንደዚህ ያውጥተናል ብለው ሲያቀርቡ አስተውላችሁ ሊሆን ይችላል ስለዚህ በተቋማቶች ችግር የለም የሚመዘገብ ሪፖርት አለ በየወሬቱ የሰበሰበው ሪፖርት ያዩ ና በአመቱ ውስጥ እንደዚህ ነበርን ከ2013 አንጻር 2014 እንደዚህ ጥሩ ነበር 2015 እንደዚህ መሆን አለብ ብለው ሪጂስተር የተደረገ ፋይል ሊያወሩ ይችላሉ በግለሰብ ደረጃም ግን እንደዚህ አይነት ልምዶች በጣም አስፈላጊ ናቸው ድርጅት የምትመሩ ሰዎች ሁለት ሺ አስራት የነበራችሁ ኔትርፍ ማወቅ አለባችሁ ግለሰብም በሁለት ሺ ጠቅላላ እርን ያደረገውን የገቢ መጠን ማወቅ አለበት ስለዚህ ገቤን ለሁለት ሺ አስራ አምስት ይሄን አደርሳለው ለማለት ሪጂስተር የሆነ ነገር የመያዝ ልምዶችን ብታስቀምጡ በጣም ጥሩ ነው የሆነ ጊዜ አስር ሽብር ስታገኙ ጥፍት እያደረጋችሁ የሆነ ጊዜ አምስት ሽብር ስታገኙ እያጠፋችሁ ምናምን የምትቀጥሉ ከሆነ የሆነ ጊዜ አስር ስታገኙ ለሰው እየሰጣችሁ የምትቀጥሉ ከሆነ ስንት ብር እንደሰራችሁ ስንት ብር እንዳወጣችሁ አታቁም ስለዚህ ወራዊ ስንት ነው ሲባል ገቢያችሁን ኤግዛክትሊ ማወቅ አለባችሁ ስንት ብር ነው የሰራችሁት ወጫችሁ ስንት ነበር ለየትኞቹ ነበር በጣም ስታወጡ የነበረው አዋዋላችሁ ጤነኛ ነበረ የቢዝነስ ሀሳብ የምታገኙባቸው ቦታዎች ላይ ነበር ትውሎ የነበረው ወይ ዝም ብላችሁ ጊዜ ዝም ብሎ የሚያሳልፉበት ቦታ ነበር የነበራችሁት ትርፋ ብላችሁ ታስቡ ነበር ይሄ በሙሉ ሪጂስተር መደረግ አለበት ልምድ ሪኮመንድ አደርጋለሁ እንደ በኢትዮጵያ ካሌንደር አቆጣጠር ጳግሜን እንደዚህ ላለፉት አስራ ሁለት ወራቶች የነበራችሁን አፈጻጸም የነበራችሁን የቢዝነስ እንቅስቃሴ የነበራችሁን የኑሮ እንቅስቃሴ አጀስት የምታደረጉና የምትመዘግቡበትና አናሊሲስ የምትሰሩበት ወቅት ቢሆን እንዳሁም ሪኮመንድ አድርጋሉ እኔ በግሌ እንደሱ አድርጋሉ አሙቱ ሙሉ ምንድን ነበር የሰራውት የመመዝገብ ልምድ አለኝ እናንተም የመመዝገብ ልምድ ቢኖራችሁ ጥሩ ነው ብዙዎቻችሁ አንድሮይድ ስልክ ትይዛላችሁ ስለዚህ ኖቶች አላቸው ኖቶቻችሁ ላይ ጻፍ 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 አድርጋችሁ እቅዶቻችሁ እንዴት እንዳሳካችሁ ማረጋገጥ ትችላላችሁ ደግሞ ወረቀት ላይ የምጽፉ ሰዎች ወረቀት ላይ ልጽፉ ትችላላችሁ ምክንያቱም 2015 ማድረግ የምትፈልጉትን መጠኑን ለማወቅ 2014 የነበራችሁ ውስጥ አንድ በጣም አስፈላጊ ነው እንደሱ ያል ልምምድ በጣም አስፈላጊ ነው ስለዚህ ከእሱ ተነስታችሁ የእውነት ለመለወጥ የምትፈልጉት ለማሻሻል የምትፈልጉትን እቅድ ማስቀመጥ ማስቀመጥ አለባችሁ እኔ በጣም ይሄ የተጋነነና በቃ መለካት የማይችል እቅድ እንድታቅዱ ሪኮመንድ አላደረጋችሁም በ2015 በጣም ያልተንዛዛ እቅድ እንድታቅዱ የሚለካ እቅድ እንድታቅዱ እንድታቅዱ ሪኮመንድ አረጋችኋሉ በዋናነት 214 ከነበራችሁ ህይወት የተሻለ ህይወት ለመኖር ለመኖር 214 የነበራችሁን ህይወት ላለመድገም የመጀመሪያው እቅዳችሁ እንድታስቀምጡ አልደግሞም ብላችሁ እንድጽፉ ነው እኔ ይመክራችሁ 214ን አልደግሞም ለምን 214 አንዳንድ ሚሊዮን ብር በየወሩ የምታስገቡ ሰዎች አትሆኑ መወሰን ያለባችሁ 2015 አንድ ሚሊዮን በወር የሚያስገባ አደለ መሆን ያለብኝ አንድ ጥ አምስት ሚሊዮን ሁለት ሚሊዮን የሚያስገባ ነው መሆን ያለብኝ ልትሉ ትችላላችሁ ጉዳት ማለት አይደለም አልደግመውም ሁለት ሺ አስራአራትን አልደግመውም ማለት ጉዳት ማለት አይደለም ከሁለት ሺ አስራአራት ግን እኔ ወደፊት ገፋ ያረጋሉ ከነበራችሁበት ከማንኛውም ስቴጅ ማለት ነው በ2014 በወር 1 ሺህ ብር ከሆነ የምታገኙት 1 ሺ ብር የሚያገኝ ሰው አልሆንም ማለት ማለት ነው 2014ን አልደግምም ማለት ስለዚህ 20 ሺህ ብር በወር የሚያገኝ ሰው ለመሆን መቁረጥ ማለት ነው በወር ሶሺ ብር የምታገኙ ከነበረ 14 እኔ 2 ሺህ ብርና 3 ብር የሚያገኝ ሰው አደለምም መሆነው 6 ብር የሚያገኝ ሰው ነው መሆነው ብላችሁ ወስኑ ማለት ነው ስለዚህ 2014ን ለአለመድገም ነው መወሰን ያለባችሁ ለአለመድገም ማለት ምንድን ነው 2014 ከነበራችሁበት ወደፊት መሄድ ማለት ነው ስለዚህ 2014ን ለአለመድገም ወጥሬ የሰራለው የትኛውንም ኮሚትመንት ወስጄ ጠንክሬ የሰራለው ብላችሁ መወሰን ከ8ት ከ10 ሰዓት ከ12 ሰዓት በላይ ለመስራት መወሰን ማለት ነው ያላችሁን ኮንታክቶች በሙሉ ተጠቅሞ ለመስራት መጣር ማለት ነው ስለዚህ የመጀመሪያው ሊስታችሁ ላይ ብታስቀምጠ ነው መመክራችሁ 2015 ብላችሁ ኖታችሁ ላይ በ2015 በ2014 የነበረኝን ኑሮ ገቢ ግንኙነት ላለመድገም የነበራችሁን ወጪ ላለመድገም ማለት ነው እንድትወስኑ የመጀመሪያው እሱ እንድታቅዱ ሪኮመንድ አረጋችኋል እንግዲህ በስራዎች ለመለወጥ ስፈልጉ ጥረት ለማድረግ ስፈልጉ ድፍረት የተሞላባቸው የለውጥ ውሳኔዎችን ማድረግ በጣም አስፈላጊ ነው ለመለወጥ ያልደፈሩ ሰዎች ሊለወጡ አይችሉም አዚቲስ ልትለወጡ አችሉም የሆነ ሰው በድንገት ገንዘብ ሰጥቷችሁ የሆነ ሰው በድንገት የማይንቀሳቀስ ሀብት ሰጥቷችሁ ካልተለወጣችሁ በስተቀር እናንተ ውሳኔዎችን ካልወሰናችሁ በራሳችሁ ጥረት መለወጥ አትችሉም ስለዚህ ድፍረት የተሞላባችሁን ውሳኔዎች ለመወሰን መጣር አለባችሁ ለምሳሌ ሱስ መተው አለብኝ ካላችሁ ሱስ ለመተው ድፍረት ያስፈልጋል ደፍራችሁ መወሰን አለባችሁ ስራ መቀየር አለብኝ የምትሉ ከሆነ ከነበራችሁበት ስራ ከነበራችሁበት ኮንፈርት ዞን ወታችሁ ወደ ሌላ ቻሌንጅ ወዳለበት ትልቅ ለውጥ ወዳለበት ለመንቀሳቀስ መድፈር አለባችሁ ለምሳሌ እኔ እኔ ሀሳብ አለኝ እኔ የማይንቀሳቀስ ሀብት አለኝ ስለዚህ ይህንን የማይንቀሳቀስ ሀብትና ሀሳቤን ወደ ገንዘብ መለወጥ እፈልጋለሁ ብላችሁ ብድር መውሰድ ትፈሩ ከነበረ መለወጥ የምትፈልጉ ከሆነ ብድር ወስዳችሁ ስራ ብትሰሩ መጥፎ አይደለም ስለዚህ የብድር የስራ መነሻ ብድር ለመውሰድ ድፈሩ አዋጭነቱን አረጋግጡ ድፈሩ ብዙ ቢዝነሶች የካፒታል ጥረት ያለባቸው ቢዝነሶች በባንክ በኩል በብድር በኩል እንደሚያልፉ ይታወቃል ከባንክም ከሰዎችም ከየትኛውም አማራጭ ተበድራችሁ ኮሚቲ ሆናችሁ ለመስራት ጥረት እንድታደርጉ ሪኮመንድ አደረጋችሁ ይህ በሙሉ ድፍረት የተሞላበት ውሳኔ ነው በፊት ብድር ወስጄ መስራት አልፈልግም ብላችሁ ግን ምንም የሌለው ሰው ነው ይኗችሁት ስለዚህ አሁን ብድር ወስጄ ሰርቼ ከፍዬ ማደግ አለብኝ ብላችሁ እንድትወስኑ እመክራችኋሉ አብሯችሁ የሚውሉትን ሰዎች ጓደኞቻችሁ መለወጥ የሚያስፈልግ ከሆነ ለውጡ መለወጥ የማይፈልግ ሱሱ ውስጥ ያለ ጊዜ የሚገል ለውጥ የማያመጣ ሀሳቦች ውስጥ ራሱን ቢዚ የሚያደረግ ጓደኛ ካላችሁ ቆርጣችሁ ለውጡ ይህም ድፍረት የተሞላበት ውሳኔ እኮ በጣም ብዙ ቆርጣችሁ መወሰን ያለባችሁ ለምሳሌ አካባቢ መለወጥ ከሆነ አካባቢ ለውጡ አካባቢ ለውጡ አዲስ አበባ ውስጥ ሞክራችሁ ሞክራችሁ እምቢ ጉዳይ ካለ ሌላ የተሻለ የቢዝነስ ሀሳብ አለ ብላችሁ የምታስቡበት ቦታ ከሆነ ሂዱ የማምረቻ ተቋማቶች ላይ እየሰራችሁ አላዋጣ ካለ የአገልግሎት ሴክተሩ ላይ መሄድ ካለባችሁ ሂዱ ግብርናው ጥሩ ነው ብላችሁ ካመናችሁ ከነበራችሁበት የአገልግሎት ሴክተር ወደ ግብርና መሄድ ከሆነ ሂዱ በጣም ድፍረት ያለባችሁን ውሳኔ ለመወሰን ቁረጡ 2015 አለ በዚያ 2014 ከነበራችሁ ፎቀቅ ለማለት በጣም ትቸግራ ፎቀቅ እንኳን ብትል ዝቅተኛ ነው ፎቀቅ የምትሉት ለምሳሌ ከነበራችሁበት በ10 ፐርሰንት ማደግ ማደግ እኮ ነው ነገር ግን ከሚጠበቅባችሁ በታች ነው በመቶ ፐርሰንት ለማደግ ነው መጣር ያለባችሁ ስለዚህ ከፍተኛውን ለማደግ ካስፈለገ ድፍረት የተሞላበት የለውጥ ውሳኔዎች እንድትወስኑ እኔ አበረታታችኋለሁ ማህበራዊ ግንኙነታችሁን ለማሳደግ በጣም ይቅርታ በጣም መጣር አለባችሁ ምክንያቱም ማህበራዊ ግንኙነቶች ሰዎች እንዲለወጡ ያላቸው እድል በጣም ሰፊ ነው ብዙዎቻችሁ ገንዘብ አላችሁ ካፒታል አላችሁ ነገር ግን ማህበራዊ ግንኙነቶቻችሁ ጠባብ ስለሆነና ግንኙነታችሁ ሰፊ ስላልሆነ ትከስራላችሁ እየከሰራችሁም ነው የስራ እድሎች እያሉ አትሰሙ የካፒታል ምንጮች እያሉ አትሰሙም የግብአት አቅርቦት ያለበት ቦታ እያለ አትሰሙም የገበያ ቦታ እያለ አትሰሙም የትራንስፖርት እድሎች እያሉ አትሰሙም ማህበራዊ ግንኙነት በጣም በጣም አስፈላጊ ነው ስለዚህ ውሏችሁ ልትለውጡ ትችላላችሁ የተሻለ ውሎ ለለውጥ የሚያነሳሳው ውሎ መዋል መጀመር አለባችሁ ከሰዎች ጋር ያላችሁን ግንኙነት ዋጋዎች ምክንያታዊ ማድረግ አለባችሁ እገሌን እኮ ቅር እንዳይለው እያላችሁ ግማሽ ቀኖቻችሁን እያባከናችሁ መምጣት የለባችሁ ማሉ ከእሱ ጋር በመዋላችሁ ከዛ ሰው ጋር በመዋላችሁ የምታገኙትን ነገር ማረጋገጥ አለባችሁ ዋስትና የሚሆናችሁ ሰው እየፈጠራችሁ ከሆነ ሰየው ነው ዋስትና የሚሆናችሁ ሰው የቢዝነስ ሀሳብ የሚያመጣ ሰው ከሆነ የቢዝነስ ሀሳብ እያመጣ ነው የሆነ ጊዜ ብትቸገሩ ማበደር የሚችል ሰው ጋር ከሆነ እየዋላችሁ ጥሩ ነው ለጀመራችሁት ቢዝነስ ጥሩ ምክር መምከር የሚችል ሰው ከሆነ በጣም ጥሩ ነው ስለዚህ ምክንያታዊ ማድረግ አለባችሁ በቀቀር እንዳይለው ምናም በሚል ጊዜዎቻችሁን ማባከን በጣም መቀነስ አለባችሁ ለአዳዲስ የቢዝነስ ሀሳቦች ጆሮ መስጠት አለባችሁ በጣም መሰረታዊ ሀሳብ ነው የሀሳብ ው የምትንቀሳቀሱት የምትሉት ውሎ ተመሳሳይ ከሆነ ትሬንዳችሁ ተመሳሳይ ከሆነ አዳዲስ ሀሳብ ልትሰሙ አትችሉም አዳዲስ ሰው ካላገኛችሁ አዳዲስ ሀሳብ ልሰሙ አትችሉም ስራ የጀመሩ ሰዎችን ካላገኛችሁ ስራ የጀመሩ ሰዎችን ካላገኛችሁ ስራ ለመጀመር አትነሳሱ ገንዘብ ማግኘት የጀመሩ ሰዎችን ካላገኛችኋቸው ገንዘብ እንዴት እንደሚገኝ ልሰሙ አትችሉም ስለዚህ በጣም በጣም አስፈላጊ ነው የቢዝነስ ሀሳቦች ምንድነውን እየተንቀሳቀሰ ያለው ቢዝነስ የሚለውን ማረጋገጥ አለባችሁ ምንድን ነው አሁን የሚያዋጣው የሚለውን ማረጋገጥ አለባችሁ ስለዚህ ለአዳዲስ የቢዝነስ ሀሳቦች ጆሮ መስጠት አለባቸው ይሄ ደግሞ በግንኙነቶች ውስጥ የሚመጣ ነው ሚዲያ ሊሆን ይችላል ከሰዎች ጋር በመገናኘት ሊሆን ይችላል ኦንላይን ሊሆን ይችላል በጣም በጣም እንቅስቃሴያችሁ ማሳደግ አለባችሁ ሰዎች ዩቲብ የሚመለከቱ ሰዎች የሆነ ሰው ሲዝናናና ጸጉሩን ሲሰራ ማየት ለእናንተ ቢዝነስ መሆን አይችልም ነገር ግን በትንሽ ካፒታል የሚሰሩ ቢዝነሶች ቢዝነሶችን የሚያሳይ የዩትብ ቻናል የምትመለከቱ ቢሆን ግን እናንተ ቢዝነሳችሁ እንድታሳድጉ እድል ይፈጥርላቸኋል ለምሳሌ የምግብ ዝግጅት እንኳን በዩትብ የሚያው ሰዎች ምናልባት ካፌ ከፍተው ትንሽ የምግብ ቤት ከፍተው ምግብ ለመስራት እድል ሊሰጣቸው ይችላል ምንም ይፈርጥ ወደ እናንተ የማያመጣ ላይ ጊዜያችሁን ላለመግደል መወሰን አለባቸሁ የቢዝነስ አማራጮቹን በደንብ መለየት በጣም አስፈላጊ ነው ሁለተኛው እንዳልኳችሁ የማህበራዊ ግንኙቶቻችሁ ማሳደግ ነው አንደኛው 2014 ያላችሁን ህይወት ላለመድገብ ወጥሮ መስራት ነው ብያችኋለሁ እንግዲህ ሶስተኛው ገበያችሁን እጥፍ ለማድረግ ወስኑ ገበያችሁን ለማሳደግ ወስኑ ማለት አንድ ጉዳይ ነው ግን እኔ ደግሞ እጥፍ እንድታደርጉ ሪኮመንድ አደረጋችኋለሁ እጥፍ ለማድረግ ማለት ነው ካቀዳችሁ አይቅር የመጨረሻውን ነው ምጠረው ሁለት ሺ አስራ አምስት የምጥረው በህይወቴ ከጣርኳቸው የመጨረሻውን ነው ብላችሁ ወስኑ የመጨረሻውን መጪው ጊዜ አንሰርቴን ከሆነ እናንተ በጣም በጣም ለስራ ሰርቴን ሆናችሁ መዘጋጀት አለባቸሁ እርግጠኛ ሆናችሁ መዘጋጀት አለባቸሁ ከዚህ ቀደም ከነበራችሁ ኢፈርት የመጨረሻውን ኢፈርት ሁለት አስራ አምስት ላይ ለማሳረፍ ጣሩ ምክንያቱም ለምሳሌ በዚህ 2014 አንድ ሚሊዮን ይሸጥ የነበረ ነገር አንድ አይችልም ሊሸጥ አይችልም አንድ ሚሊዮን የገዛችሁትን ነገር አንድ ሚሊዮን ልትገዙ አትችሉም እንደዛ ልታደርጉ አትችሉም ስለዚህ አንሰርቴን ነው በቀላሉ እንኳን ዋጋ እንረትን ብትመለከቱ ሰሳ ፐርሰንት ዋጋ ንረት ስለዚህ ሰላሳ ምናምን ዋጋነት እንደሚጨምረባችሁ ካወቃችሁ እናንተ ስልሳና እና ፐርሰንት ነው ጨምራችሁ መገኘት ያለባችሁ ኮንፈርት ውስጥ እንድትሆኑ ማለት ስለዚህ ገቤን በእጥፍ ለማሳደግ ብላችሁ አንደኛ የራሳችሁን ኮሚትመንት አስቡ ለመስራት ወትሮ የምሰሩትን ስራ በጣም በኮሚትመንት ለመስራት አስቡ ሌሎች ሌሎች አቅሞችን ለመጠቀም ደግሞ ማሰብ ያስፈልጋል ሶሻል ኮንታክታችሁ ልትጠቀሙ ትችላላችሁ ብድር ሰርታችሁ ተቀብላችሁ ቢዝነስ ልታሳድጉ ትችላላችሁ ስርዓት ልትለውጡ ትችላላችሁ ወደ ተሻለ ስራ ምትነቋቸውን ገንዘቦች አሁን ልታከብሩ ትችላላችሁ የመጨረሻ ጉልበታችሁን ማህበራዊ ግንኙነታችሁን እውቀታችሁን ተጠቅማችሁ ገቢዎቻችሁን እጥፍ ለማድረግ ወስኑ ትንንሽ ብሮችን አክብሩ እኛ ሀገር ውስጥ ያለው አስቸጋሪ ነገር አሁንም ድረስ ያለው ምንድን ነው እቺ ምን መቶ ብር ተጠራቅማ እየትደርሳለች አሁን እንደዚች ብገዛት ምንም አታደርግልኝ ምናምን የሚሉ ንግግሮች በጣም የተለመዱ ናቸው ትንንሽ ብሮችን ማክበር ያልቻለ ሰው ትልቅ ብር ሊያገኝ አይችልም ቢያገኝም ራሱ አጠቃቅም ላይ በጣም የሚቸገር ነው የሚሆኑ ስለዚህ ትንንሽ ብሮችን ማክበር አለባችሁ መሰብሰብ አለባችሁ ገንዘብ እስካስገኘ ድረስ ዋናው ቫሉ እስካስገኘ ድረስ እናንተን ከስብዕና የማያወርዳችሁ ከሆነ ማንኛውንም ስራ እንድትሰሩ እኔ መክራችኋለሁ አንድም ሁለትም ስራዎችን ለመስራት መጣር አለባችሁ መንግስት ሰራተኛ ሙሉ ገና ተመረቃችሁ የተቀመጣችሁም ሰዎች ሁሉ ቢዝነስ ላይ ያላችሁ ሰዎች ሙሉ ሚሊነር ቢሊዮነር የሚሆናችሁ ሰዎች ብትሆኑ ገንዘቦቻችሁን ለማስፋት ጥረት ማድረግ በጣም አስፈላጊ ነው ወጪዎቻችሁን ምክንያታዊ ማድረግ ገቢዎቻችሁን ለማሳደግ አንዱ ቻንስ ነው ወጪዎቻችሁን ምክንያታዊ ማድረግ አለባችሁ ዝም ብላችሁ ስበቱን የነበረው ገንዘብ ኢንቨስትመንት እንደሆነ ማሰብ አለባችሁ ለምሳሌ 214 አልባሌ በሆነ ምክንያት 1200 ዓመቱን ሙሉ አጥፍታችሁ ከነበረ 1200 ካፒታል መሆን ይችል እንደነበረ መረዳት መቆጨት አለባችሁ ማለት ስለዚህ ወጪም ምክንያታዊ ማድረግ በጣም አስፈላጊ ነው ወደ ገቢ በደንብ መቅረብ አለባችሁ የቢዝነስ መረጃዎችን በደንብ መሰብሰብ አለባችሁ ስራዎችን ማነፍነፍ አለባችሁ አንድ ቦታ ከተቀመጣችሁ ምንም ልታገኙ አይችልም ከሰዎች ጋር መገናኘት አለባችሁ መረጃዎችም መሰብሰብ አለባችሁ ስለዚህ የቢዝነስ አማራጮችን በሙሉ ሰብሰባችሁ ወጪዎቻችሁን ቀንሳችሁ ገቢዎቻችሁን እጥፍ ለማድረግ ወጪዎቻችሁን ምክንያታዊ መቀነስ ሳይሆን እንኳን ወጪን ምክንያታዊ ማድረግ ያስፈልጋል ምክንያታዊ ማድረግ በጣም አስፈላጊ ነው ስለዚህ ወስኑ ጻፉት ለምሳሌ በዚህ ዓመት አመቱ ሲጠናቀቅ አምስት መቶ ሺህ ብር ኔት ቁጥቤ መጨረስ አለብኝ ብላችሁ ወስኑ የዚህን ሚሊን ሚሊየን በዚህ ዓመት መጨረሻ ላይ ቁጥቤ መጨረስ አለብኝ ብላችሁ ወስኑ ከዛ በኋላ ሁለት ሺ አስራ ስድስት ምን እንደምሰሩበት እናውራበታለን ትወስናላችሁ ትንንሽ ገንዘብ በወር የምታገኙ ሰዎች ይህ ዓመት ሁለት ሲጠናቀቅ ነሐሴ መጨረሻ ላይ ሀያ ሺህ ብር ኔት ባንኪ ውስጥ ሊኖረኝ ይገባል ብላችሁ ወስኑ ትንሽ ብር ሊናቅ አይችልም መቶ ሺህ ብር ሊኖረኝ ይገባል ብላችሁ ወስኑ የዚህን ያህል ገንዘብ ሊኖረኝ ይገባል ብላችሁ ወስኑ የዛን ጊዜ ይለካል ማለት ነው መሬት መግዛት ከሆነ የምትወስኑት የዚህን ያህል ካሬ መሬት እገዛለሁ ብላችሁ ወስኑ የሚለካ አድርጉት ማለት ነው ቢዝነስ ያላቸው ሰዎች ጋር በአመት ሁለቴ ሶስቴ ከነሱ ጋር የምሳ ፕሮግራም ይዤ ማውራት አለብኝ ብላችሁ ልትወስኑ ትችላላችሁ ቀላልና ተራ እንዳይመስላችሁ ቢዝነስ ትራክ ውስጥ ያለን ሰው በአመት ሁለት ሶስት ጊዜ አግኝቶ ማዋራት ማለት ታድሳችሁ ነው የምትመጡት ሰዎች በቴሌቪዥን ሞቲቬሽናል ንግግር ይመለከቱ የለ እንዴ በቴሌቪዥን እንኳን ባለ ፎርማል በሆነ ንግግር እኮ ሰዎች ይነቃሉ ይነቃቃሉ እንኳን ቢዝነስ ውስጥ ያለውን ሰውዬ ቀጥታ አግኝታችሁት ቀርቶ ማለት ስለዚህ እጃችሁ ላይ ያሉ የቢዝነስ ሰዎች ኮንታክት ካላችሁ ከእነሱ ጋር ጊዜ ለማሳለፍ እንኳን ብትወስኑ ቀላል ነገር አለም ስትወስኑ ስታቅዱ የውሸት አርጋችሁ አታቅዱ ፕሊስ የውሸት አርጋችሁ አታቅዱ ማንንም ስለማታታልሉ ማለት ነው ራሳችሁን ነው የምታታሉት ለመጪው ጊዜ የሚመች ህይወት እንዲኖራችሁ የምትፈልጉ ከሆነ አሁን መወሰን አለባችሁ 2016215 ወይ 2017 ማግባት የሚወስን ሰው አሁን መዘጋጀት አለበት አሁን ባል ለመሆን አሁን አባት ለመሆን አሁን የፋይናንስ ፍሪደም ያለው ሰው ለመሆን አሁን ወጪውን ምክንያታዊ ለማድረግ አሁን ነው ኮመን መወሰን ያለበት ስለዚህ ከወሰናችሁ ትክክለኛውን እንድትወስኑ እኔ መክራችኋለሁ እንግዲህ ይሄ ውጣም ውስብስብና ያልተለካ እንዳይሆነ አድርጉ አድርጉ እኔ ማስታወሻ ላይ ጽፋለሁ የሚቀጥለው ላይ ምን ማድረግ እንዳለብኝ ወስናለሁ አሁንም የሁለት ሺ አስራ አምስትን ወስኛለሁ የሁለት ሺ አስራ አምስት የወሰንኩትን ደግሞ ሁለት አስራ አምስት ናሐሴ ወር ላይ ደግሞ እንዴት ነበረ ብዬ ደግሞ አረጋግጣለሁ በየመሃሉም እያረጋገጥኩ ይሄዳሉ ለምሳሌ የ2015 ያቀርኩትን ጠቀምቶር ላይም ቼክ አደርጋለሁ ህዳር ላይም ተሐሳስ ላይም ስ ምንድን ነው የሚመስለው ፕሮግሬስ ምንድን ነው የሚለውን ቼክ እያደርግኩ ነው የምቀጥለው እናንተም ቼክ እያደረጋችሁ እንድትቀጥሉ እመክራችኋሉ የአንዳንድ ሰዎች ቅድ እሰማለሁ በቴሌቪዥን ያለው በሬዲዮም አያለው በጣም ብዙ ሰዎች ማዋር ይቻለሁ 2015 እቅዳችሁ ምንድን ነው ብዬ ብሰው ይጠይቅ ያለው ምንም እቅድ የለንም ያሉኝ በጣም ብዙ ናቸው ምን ልታደረጉ አሰባችሁ ስላቸው እኛ ምንም አላሰብኩም ያሉኝም በጣም ብዙ ናቸው ምናልባት ከተሳካልኝ እንደዚህ ማድረግ ያሉኝም በጣም ብዙ ናቸው ምናልባት ከተሳካልኝ ስራ ቀይራለሁ ስራ ጀምራለሁ አገባለሁ ወልድ አለው ምናልባት ከተሳካልኝ ውጭ ሀገር ሄዳለሁ ያሉኝ ሰዎች አሉ ምናልባት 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 የሚልቁ ቃላቶች ማለት እርግጠኛ አይደላችሁም ማለት ነው እርግጠኛኛ አደለች መነሻውም የላችሁ እጃችሁ ላይ በራሱ ስለዚህ 2015 መጨረሻ ላይ ሰበብ አገኛችሁ ማለት ነው መጀመሪያ ምናልባት ብዬ ነበር አልተሳካም ትላላችሁ ስለዚህ ጥቅም ትዳር ላይ ተስፋ ትቆርጣላችሁ አመቱን ሙሉ ሌዚ ሆናችሁ ልጨርሱ ነው ማለት ነው ይሄ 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 በጣም ውስብስብ በሆነው የኢኮኖሚና ማህበራዊ ግንኙነቶች ውስጥ ሌዚ ሆናችሁ አይደለም ጥራችሁም ለማሳካት በጣም አስቸጋሪ ነው በጣም አስቸገር ረጅም ጊዜ መስራት ሳይሆን ውጤታማ የሆነ ስራ መስራት የሚል ፕላን ጭንቅላታችሁ ማስቀመጥ አለባችሁ እንጂ ምናልባት እንደዚህ አድርጌ የሚሉ እቅዶች እንድታቅሩ አልመክርም የተሻለ ኑሮ ለመኖር የተሻለ ስራ ለመስራት የሚል ድፍን ያለ ፕላን ፕሊስ አታስቀምጡ እንደዛ በቀችን ለማድረግ እችን ለማድረግ ብላችሁ የሚለካ ነገር አስቀምጡ አለበዚያ መለወጥ አይቻልም። በሰዎች መቅናት ልመዱ ከጎናችሁ ያላቸውን ቆጥበው እናንተ መስራት የደበራችሁን ስራ ሰርተው እናንተ መመልከት ያልቻለችሁትን የቢዝነስ አቅጣጫ አይተው ከጎናችሁ ሆነው መኪና የገዙ ሰዎች ካሉ በነሱ ቅኑ እንደሱ ሰርተው መሬት የገዙ ሰዎች ካሉ ቅኑ እንደሱ ሰርተው ለራሳቸው የፋይናንሽል ፍሪደም ላይ የወደቁ ሰዎች ካሉ ቅኑ በእነሱ ሁለት ሶስት ጓደኛ ማቾች አንድ ላይ ሆኖ ካፌ ከከፈቱ ቅኑ በነሱም ትንሽ ነገር ያደረጉ ሰዎች ካላችሁ ቅኑ ከሚጫወቱበት ሰዓት ቀንሰው ለጥናት የመደቡ ሰዎች ካያችሁ ቅኑ በነሱ ከሱሱ ውስጥ ወጥተው መደበኛ ህይወት ለመምራት ጥረው የተሳካለች ሰዎች ካያችሁ ቅኑ በነሱ በኮሜት መንታቸው ቅኑ ጨዋታ ጊዜያቸው ከሚተኙበት ጊዜ እየቆጠቡ ለልጆቻቸው ቅርስ ለማስቀመጥ እየጣሩ ያሉ ሰዎችን ካያችሁ ቅኑ በነሱ ፖዘቲቭ እኮ ነው ፖዘቲቭ ነው ስለዚህ ይሄን ይሄን እሰራ አለው የሚል ለአስራ ሁለት ወሩ የሚሆን ኮሚትመንት ለራሳችሁ ስጡ በጣም ያልተጋነን አድርጉ ከመሬት ብድግ ብላችሁ የቤት ባለቤት መሆን አይቻልም ከመሬት ብድግ ብለ የመኪና ባለቤት መሆን አይቻልም ከመሬት ብድግም ብለ ስራ መለወጥ አይቻልም ከመሬት ብድግ ብለ የሚሰሙት ሰው መሆን አይችልም ከመሬት ብድግ ብለህ እውቀት ያለው ሰው መሆን አይቻልም እውቀት ያለው ሰው ለመሆን እኮ ማንበብ ያስፈልጋል ማንበብ ደግሞ በአንድ ጀንበር የሚሆን ነገር አለ ማንብበ እውቀት ያለው ሰው ትሆናል አንብበሽ እንደዛው ቆጠበ ሰርተ አማራጮችን አግኝተ ይዘ ደፍረ ተበድረም ሊሆን ይችላል መኪና የሚገዛ ሰው ልትሆን ትችላለ በአጭር ጊዜ የሚሆን አደለም ጥረት የሚጠይቅ እኮ ነው ሰዎች እንዴት ነው እየሰሩ ያሉት ሰዎች እንዴት ነው እያመለጡ ያሉት የሚለውን ማወቅ መረዳት በጣም አስፈላጊ ነው በጣም ማለት ነው ስለዚህ በጣም ያለበት መንት ያለበት 2015ን ፕላን እንድታደርጉ እኔ መክራችኋለሁ እኔም በተመሳሳይ እንደናንተ ነው የማደርገው አሁን ያወራሁት የቀን ስራም ለምሰሩ ሰዎች ስራም ለሌላችሁ ወደፊት ስራ ለማግኘት ለምጥሩ ሰዎች ለመንግስት ሰራተኞች ቢዝነስ ውስጥ ያላችሁ ሰዎች ተሳካለን የምትሉ ሰዎች ራሱ ዞር ዞር ብትሉ ገና መጨመር ያለበት ብዙ ቀዳዳል ብዙ ቀዳዳል አምስት ስድስት ሆቴል ያላቸው ሰዎች ብትመለከቱ አንዱ ሆቴል ለነዛ ሰዎች እኮ በቂ ሊሆን ይችላል በአንዳንዶች ሀሳብ እኮ በቂ ሊሆን ይችላል ነገር ግን በቂ የሚባል የለም ቤተሰብ ያላቸው ሰዎች ናቸው በጣም ብዙ ሀብት ከፈጠሩ ለሀገራቸው ለማህበረሰባቸው መትረፍ የሚችሉ ነው የሚሆኑት ስለዚህ በቀኝ አገኘው የሚል ፕላን እንድታስቀምጡ ሪኮመንድ አላደርጉም በወር አስር ሽብር የምታገኙ ሰዎች ባይ ዲፎልት በወር ሀምሳ ሽብር የሚያገኝ ሰው ብትሆኑ ገናም ይቀራልኩ ጥሩ ነው በጣም ጥሩ ነው በአራት መቶ ፐርሰንት ገቢያችሁን ጨምራችኋል ግን ከዛም በላይ መሄድ በጣም አስፈላጊ ነው በጣም ማለቂያ የሌለው የዓለም ፍላጎት እንዳለ ታውቃላችሁ ስለዚህ ለዛ ፍላጎት ፊት የሚያደርግ ፕላን ኮሚትመንት እንዲኖራችሁ ራሳችሁን እንደሌላ ሰው አድርጋችሁ እንዲቆጥሩ እኔ መክራችኋለሁ 2015 በጣም አስፈላጊ ነው የምትለወጡበት ዓመት እንዲሆን ማድረግ አስፈላጊ ነው 2016ም ስንደርስ እንደዚሁ ነው ምንለው 2015ን በጣም ጠራችሁ ጨርሱ እያልኩ ነው አይደል 2016 መጥቼ 2015ን እንዳት ደግሙት 2015ን ደብል አድርጉት ብለን ነው የምናወረው አለበዚያ እዚህ ኢኮኖሚ ውስጥ ፊት ማድረግ አይቻለም በጣም ከባድ ነው ብዙዎቻችሁ በተለይ ትልልቅ ከተሞች ውስጥ ያላችሁ ሰዎች አዲስ አበባ ውስጥ ያላችሁ ሰዎች እያያችሁትን ኑሮ በቃ ብዙ ሰዎችን እየተፋ ነው ያለው። ማርጂናላይዝ እያደረገ ነው ስለዚህ ኮምፒት ለማድረግ ነው ጥቂት ሰዎች የሚያመልጡበት የቢዝነስ ኢንቫይሮንመንት እንዳይፈጠር አብራችሁ ኮምፒት የምታደርጉ ሰዎች እንድትሆኑ መክራችኋለሁ እንግዲህ ሁለት ሺ አስራ አምስት ሊገባ የሰዓታቶች እድሜ ነው የቀረው የስራ አመት እንዲሆንላችሁ እመኛለው ማንኛውም ሀሳብ አስተያየት ካላችሁ ኮሚኒቲ ላይ ልታስቀምጡልኝ ትችላላችሁ መልካም ባህል እንዲሆንላችሁ እመኛለው ቻው